ያመላካችን የእግዚአብሔር ስም የተመሰገነ ይሁን። ማካን ማካኛ ከንገለቴ ፈሚያተው ዛሬ እግዚአብሔር ወዶና ፈቅዶ ከአንድ ስፍራ የእግዚአብሔርን ቃል እናያለን። አራ ፈዳዋ ቀዮ የታይ ያለላዋ ቀዮ የታይ ሮጋናቲ ዶተኮድ ቢዋ ቀዮ እንላላ። ባራቱም ማዘናት ያላችሁ ቅዱሳን ሰላም ለእናንተ ይሁን። ኮሌር ፈነል ካንጀርታን ኮልኮሎን እንደማ ከሰኒፍ ነጋን እስኒፈታው ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ኢየሱስ ክርስቶስ ካለሳ ሰራሳ መበራበራቲ ጅራታ የማይለወጠውን ወንጌል ሁሉ ጊዜ እናገራለን። ወንጌል ሳይረው እንደማ እንጅጅረም ነኝ ንዱባን። ስለዚህ ጸልየን ቀጥታ ወደ ቃሉ እንሄዳለን። ይሮከነ ካለነቲ ካለቲ ማንገረ ድብዋ ቀዮዴ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ። ያስተምራቸው ዘንድ መልካሙ መንፈስን ስለሰጣችሁ ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ ይሰጠን። አሜን። መጻፍትን እንድናስተውል አእምሮአችንን ክፈትልን። አሜን። እግዚአብሔር በኢየሱስ ክርስቶስ ስም አንተ ብቻ ለኛና ለቅዱሳን ሁሉ ተናገር። አሜን። የዋቀዮ ነሞ ተደገፈተን እንደወሳኔ ኤብሰት አሜን። የቦንሳኒ ከኒከመ ተውሂድ አሳኒ ሂከት አሜን። ካነሳንርኩ ዲን ካረኩታመ ተው አሁርሉ ስፈር ከወራነ መተው ሰገለ ከነገፈተን እንደም ተሳኒ ከምፈየነታን ሰገለን ኩን ፈይነታውፍ ሰገለን ኩን ጅሬኛታውፍ ይንን ቃልም ሰሙ ሰዎች በሙሉ ይህ ቃል ህይወት ይሆንላቸው ይብዛላቸው። እግዚአብሔር ቀንበር ከነሱ ላይ ተሰበረ ይሁን። ይህ ቃል በማስተዋልና በጥበብ እንድሰሙ ጸልያለሁ። ስለ ሁሉም ነገር ተመስገን። መንፈስ ቅዱስ ሆይ ተናገረን። መንፈስ ቅዱስ ሆይ ለህዝብ ተናገር። ለአራቱም ማዘናት ላሉ ሰዎች እግዚአብሔር ተናገር። ቃልን ላክና ፈውሰን። ከጥፋታችን ሁሉ አድነን። ስለ ሁሉም ነገር ተመስገን። ቃልን ተርትርልን። ቃልን ተናገረን። እንደመረዳታችን መጠን እግዚአብሔር ተናገረን። ለህዝብ ተናገር። ስለ ሁሉም ነገር ተመስገን። በጌታ በኢየሱስ ስም አሜን። ያምላካችን እግዚአብሔር ስም ብሩክ ይሁን። ማካን ባቀየው ከኛ ከኔ ቢፈያ ዛሬ ምናዊ እግዚአብሔር ቃል በብሉይ ኪዳን በሚገኘው መጽሐፍ ላይ ነው። አረከኑ ተላሉ ዱቢን ባቀየው ከኩ መፋቂሳ መስሙረ ዳዊት 91 ከ9 እስከ 16 ፋርሳ ዳዊት ሰገልተም ይተቆ ሰገሊቴ አንጋ 16 አንጋ ቁጣጫት ሰጅሩኒ ይላል። ሳልምስ ቻፕተር 91 ቨርስ 9 ሶ 16 ቨርስ ሳልምስ ቻፕተር 91 ቨርስ 9 ሶ 16 በጌታ በኢየሱስ ስም አነባለሁ። መቃቆፍታይስ እንደብሳ መዝሙረ ዳዊት 91 ከ9 እስከ 16 አቤቱ አንተን ተስፋ አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረክ። ክፉ ነገር ወደ አንተ አይቀርብም መቅሰፍትም ወደ ቤቴ አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱ ስላንተ ያዘዛቸዋልና እግሪን በድንጋይ እንዳትሰናከል በእጆቻቸው ያነሷል። በተኩላና በእባብ ላይ ትጫማለህ አንበሳውንና ዘንዶውን ትረግጣለህ። በኔ ተማምኗልና አስጥለዋለሁ ስሜንም አውቀዋልና እጋርዳለሁ። ይጠራኛል ይመልስልኝማለሁ በመከራውም ጊዜ ከእርሱ ጋር ይሆናለሁ አድነዋለሁ አከብረውማለሁ። ረጅምን እድሜ አጠግበዋለሁ ማዳነንም አሳየዋለሁ ይላል። ሮምፋንስ እንደብሰ ፋርሳ ዳዊት በቆና ሰገልተም ይተኮ ለኮብሰ ሰገሊ አንገኩረጃት አትየዋቀዮ አቲሳ አንኮሉት ገሉዳ ጀቴታ ሰውንዱ ማገረራጅሩስ እዶኮሉት ገልቱ ወደቴታ ዋንተማን ስትቡ ኤችሲ መነከት ንያቱ ካራት ደም ቱንዱማቲ
akasi egani fi ergamota sa sif ina boma milike ragatti akam bunef isanar karatti sibatu atlencha fi marratar jetta lencha safilaf jawwenditta waqayemmo sababi inna jallate anatmatanuf an isananolcha wan wan maqako bekufis egumsan olisanan qaba innanan wamata anis debinan kennafi yerorakknatti sawajjinan jiradda achikessa isanan basa ulfina akkani argatus ulfina akkani argatus nangoda barareran isa nanqufsa akkani faisus isa nagar akkani an faisus isa nagar sise injeda faqa galenetaw bazis fralai mazmur david በቀንፍ 91 ከዛ በፊት መዝሙር 91 ከቁጥር ግዜ ስለሌለ ነው እንጂ ከ1 እስከ 16 ተመሳሳይ አናቸው። ፓርሳ ዳዊት ሮዳ ማለ ሰገልተሚ ተቆቲ ተቆምጋ ሰደቲ ሰጀሮስ ተመሳሳይ ናቸው። ዋናው ልፈቃተኔዳ በሉል መጠጊያ ምሮ ሁሉም በሚችል አምላክ ጥራው ያደረላ ዋቀሰ ሁንዱ ማደንደው ደወሳከን ቦሎ ያምላካችን የእግዚአብሔር ስም ብሩክ ይሁን አቃን ዋቀዮ ከኛ ካን ይፈመያታ በዚህ ስፍራ ላይ እዶ ከነቲ የዳዊት የምዝጋና መዝሙር ይላል ፋርሳ ዳዊት ስከንገለታ ጀና ብዙ ነገር ከዘረዘረ በኋላ ቁጥር 9 ላይ ስናይ አቤቱ አንተ ተስፋዬ ነህና ይላል እርገዋን ባየ ድበቴ በቆና ሳለቆሰ ሰገለረቲ አቲ አብዲኮ ቲጀ ዳዊት በእግዚአብሔር ቃል በእግዚአብሔር ላይ ተደገፈ ሰው ነበር ዳዊት ነማዋ ቀየት ይርከተ ቶል ዳዊት ልቡን የሚያጸናው በእግዚአብሔር ላይ ነው ዳዊት ከነኒ ለጴሳ እቴ አማናት ዋቀዮ ጽናቱን ያደረገው በማን ላይ ነው? ጀብነካ የኒቆራ ተኛውዳ በእግዚአብሔር ላይ ነው ዋቀዮት እንዳውም ዳዊት ስናገር እንደዚህ ይላል በሌላ ስፍራ ላይ ዶብራት ዳዊት ሮድ በተከሰየ ማዳን በማይችሉ በሰው ልጆችና ባለቆች ላይ አትታመኑ ይላል ፈይስ ወራ እንደንደኝ ነሞታ ኢልማን ነማቲ ኢልማን ማቲ ነማኒና ዳዊት የተደገፈው በስጋ ለባሽ ላይ አይደለም ዳዊት ከአይነት ትርከቱ ፎን ፈታት ምት አቤቱ አንተ ተስፋዬ ነህ ስባል አቲ አብዲኮት ይጀቱን በሰው ላይ አልተደገፈም ነማቲ ልርከነ እቾ በሰው ላይ አልተደገፈም ሳውል ትንርከነ እቾ በወዳ ዘመዶቹ ላይ አልተደገፈም ፍሮተሳት ላይ ንርከነ እቾ እኛ ብዙ ጊዜ ማስተዋል ያስፈልጋል ወገኖቼ ኑኔ ሮንዶው ወጭን ወራጅራታ ፕሮቶኮ አንዳንድ ጊዜ سنፈልግ በእግዚአብሔር ላይ ተስፋ እናደርጋለን ኩተከተካዋ ቀዩ ኒያማናና አንዳንድ ጊዜ ቤተክርስቲያን ላይ ተስፋ እናደርጋለን ኩተከተካ ወልዳ ክርስቲያና አብደና አንዳንድ ጊዜ በቤተሰቦቻችን ላይ ተስፋ እናደርጋለን ኩተከተከሞ ማቲ አማናና አንዳንድ ጊዜ ደግሞ በእውቀታችን ላይ ተስፋ እናደርጋለን። ወቆተከተከሞ በየቁም ሰከኛ ለማናና አንዳንድ ጊዜ ደግሞ እኛ ባለንበት ሀገር ላይ ተስፋ እናደርጋለን። የረተከተከሞ በየማጅሩ አብደና ግን የዳዊት ተስፋ እግዚአብሔር ነበር። አታው ማለት አብዲን ዳዊት ዋቀዮቱል የኛ ተስፋ መሆን ያለበት አንድና አንድ ብቻ ነው። አብዲን ከኛ ተቆ እርሱም የሰራዊት ጌታ እግዚአብሔር ብቻ ነው። እንስ ዋቀየ ጎፍታ መጫት ከብለ እግዚአብሔር ይሁን ዋቀየ ብልፍና ተው አቤቱ አንተ ተስፋ ነህና አቲ አብዲ ኮቲ ሉልን መጠጊያ አደረክ አው
ሉሉን መጠግ ያደረገ እንደ ዳዊት ሰው ያለ አልነበረ ዋቀዩን ከኔ አብደቴ ከነከራው እንትሬ ማንንም ሰው መጠጋያችን አይሁን ወገኖች እኛም ድል አብዲከኝ ነው እንታይ መጠጋያችን እግዚአብሔር ብቻ ይሁን ይርኮን ከኛ ዋቀዩ ድዋተ የእግዚአብሔር ስም ተመሰገነ ይሁን መቃን ዋቀዩ አይብፈም ዳዊት በእግዚአብሔር ላይ ስለተማመነ ሶሪ ዳዊት ወና ዋቀዩን አብደቴ ወክን ዋቀዩ ተመነፍ እንደዚህ ይላል አከስተ ክፉ ነገር ወደ አንተ አይቀርብም ይላል ወንቲያ ማንገርከትን ያቱ ይላል ዛሬም ወገኖቼ ራስ ፍሮተኮ በእግዚአብሔር ላይ ሙሉ በሙሉ ከተደገፋችሁ ጉቱማ አትዮ አቀዮቲ ህርከተን ክፉ ወደ እናንተ አይቀርብም ወንቲያ ማንሰትን ያቱ ባጠገብሽ ኮሙኒታኮ ቡከከት ቀኝ 10 ሺህ ወርቃል ምርከከትሞ ኩማቶ ኮቶኩፋ ክብለ እግዚአብሔር ይሁን ዋቀዩ ፍናቶ እግዚአብሔር ከኛ ጋር ከሆነ ዮ ዋቀዩ ነው ጅንጅራት ጣላት በእኛ ላይ አቅመለው ዲኒኑ ረጤ ኡምናይን ቀብ ጣላቶቻችን በእኛ ላይ አቅመላቸው ዲኖ ንገኝኑ ረጤ ኡምናይን ቀባን ለዛ ነው ካናቲፊ ሉቃስ ላይ ስናገር ወንጌል ሉቃስ ረጤ ይሮድበት በጥንት በቅዱሳን ነቢያት አፍ እንደተናገረ ዱራን አፋን ወራ ቁልቁል አፋን ቁልቁል ለታን አቋርበት እግዚአብሔር በቅዱሳንና በነቢያት አፍ እንደተናገረ ዋቀዮ ቁልቁል ለታ አፍራጀታን አቋርበት የመዳን ቀንድን አስነስቶልናል ይላል ጋምፎ ፈይና ኦልንፍካሴ ረጀ ማዳኑም ፈይን ከወደረኞቻችንና ከመጠሉን ሁሉ እጅ ነው ይላል ከኑ ሙርማን ይራ ኦሊ አይ ወራ ኑ ሙርማን ወረኑ ጅበነራን ወይገ ማዳኑ ከወደረኞቻችንና ከመጠሉን ሁሉ እጅ ነው ይላል ፈይንሳ ካኖር ወረኑ ጅበኒፍ ወራ ሁልጊዜ የኛን ጥሩ ነገር የማይፈልጉ ሄሮንድማ ከነሱ ያድነናል እግዚአብሔር የሮንዱማ ወይ ከኛ ዋንጋሪ ወረን በርባንራ ወቀዮ ረከሲራኑ ይክ የጌታ ኢየሱስ ክርስቶስ መወለድ ጠለቹን ጎፍታ ከኛ ኢየሱስ ከወደረኞቻችንና ከመጠኑን ሁሉ እጅ አድኖናል ከኑ መርማኒፍ ከኑ ጅበንራ ንፈይሰራ አሜን አሜን ክብር ለእግዚአብሔር ይሁን ወቀዮ ትፍልፈ ዛሬ ምንን ቃል የምትሰሙ ሰዎች በቀጥታ የምትሰሙ ሰዎች አማሲሞ ሰጋሌ ከኖሪ ዳገይሰን እግዚአብሔር ከወደረኞቻችንና ከመጠሏቹ እጅ ድናቸዋል ያድናቸዋል ዋቀዩ ወራይስኒ ሞርማኒ ወራስን ጅበነራ አርከወራስኒ ሞርማኒ ፍስን ጅበኒ እስኖልቻ የክርስቶስ ኢየሱስ ስም ከጠላት ሁሉ ያድናል ማቃን ጎፍታ ከኛ ኢየሱስ ዲነ ሁሉ ማራ ፈይስ ክብለ እግዚአብሔር ይሁን ዋቀዩ ፍልፍናታው መቅሰፍትን ወደ ቤት ያገባም ይላል አይቺ መልከትን ያት አንዳንድ ጊዜ ሰዎች ይሄ መቅሰፍት ነው ይላሉ። አይርቶ ከተቆ ነው ምን ይኩን አይቻለ በራሳችን መቅሰፍት አንጥራው አገኖች ኦፍ ማከኛ አይቻዋ ሙቀም መቅሰፍትም ወደ ቤት አይገባም ይላል። አይቺ መልከትን ያት ወጀደ በእግዚአብሔር ላይ ከተደገፍክ የዋ ቀዩት ይርከት እግዚአብሔር ድጋፊ ከሆነ የዋ ቀዩ ይርኮ ከተ እግዚአብሔር ምርኩዚ ከሆነ ዋ ቀዩ ማናና ከናተ መቅሰፍት ወደ ቤት አይገባም። አይቺ መልከኝሴ መቅሰፍት ወደ ትዳሪ አይገባም አይት ጋይ ለከንሰን መቅሰፍት ወደ ቤተሰቢ አይገባም አይት ግራማቲ ጌቲ ትንሰን መቅሰፍት ወደ ልቤ አይገባም አይት ግራ ለጴ ከንሰን መቅሰፍት ወደ ስራይ ቦታ አይገባም አይት ለፎ ኦጂ ከንሰን እንደዚህ ላልደማውንም አከስተራንስ በመንገዴ ሁሉ ይጠብቁ ዘንድ ከራቄ ወንደት ሲኤጉራ መላእክቱን ሉስላንት ያዘላቸዋል እርገሞተ ሳሲፍ አጨጨይ ሲፍ አቦ እንዳትወርቅ እንዳትሰናከል አከቲንኩምኔፍ አከቲንኩፈኔፍ በእጆቻቸው ያነሷል ይላል አርከ ኢሳኔት ንካስወይታ ያልወደከው ከነቲንኩፍ ያልተሰናከልከው ከነቲንኩፈን የማሰናከል አከቲንኩፈን የምጥል ነገር ስለለለ አይደለም ወነሲ ኮፊሱ ዲቤሚቲ
የእግዚአብሔር ጥበቃ ስለሆነ ነው። ኤግም ሰዋቀዮ ዲፊ መላእክቱን ስላንተ ያዝልያል። እርገሞተ ሳሲፍ አጀች መላእክቱን ስላንቺ ያዝልሻል። እርገሞተ ሳሲፍ አፖም ፖለቲካ እግዚአብሔር መላእክቱን አዘልልና ነው። ዋቀዮ እርገሞተ ሳኑ ተፈቦ በሚፈሩ ሰዎች ዙሪያ ያላል የእግዚአብሔር መላእክቶች ይሰፍራሉ ይላል። ናኖሮ ዋቀዮን ሶዳተኒ እርገሞኒ ዋቀዮን ቡፈቶ ሁልጊዜ እግዚአብሔርን በሚፈሩ ሰዎች ዙሪያ የሮውንድ ማና ኖሮ ዋቀዮን ሶዳተኒ የእግዚአብሔር ቃል እንደምናገር ዱቢ ዋቀዮ ከደበቱት ቅዱሳን መላእክት ሰፍሯል። ኤዱ ቅዱሳን መላእክቶች ሰፍሯል። ቁልቁሎ ተከኔገን እርገሞኒ ቡፈተኒ ከብለ እግዚአብሔር ይሁን ዋቀዮ ፍልፍና ተው ይንን ከራሳችን አውጥ ከቃሉ ስለምል ነው ኩኒ ዱቢ ዋቀዮት ስለወደን ነው ሳይሆን ስለ ሌላ ነገር ሳይሆን ዋንታ ያለ ነፍቱን ታይ ዋንብራቱን ታይ የእግዚአብሔር ቃል ስለምል ነው ዱቢ ዋቀዮ ዋንታ ድበቱ የምናገር እንደ እግዚአብሔር ቃል እናገር ይላል ኒ ድበተኩ ዱቢ ዋቀዮ ድበቱ ከብለ እግዚአብሔር ይሁን ዋቀዮ ፍልፍና ተው በእጆቻቸው አነሷል ካለ በኋላ አርከሳቲን ካሶ እርገጀ ደይ ቦጀ በተኩላና በእባብ ላይ ተጫማለ የጂፊ በፈረኔ እጀታ አንበሳውና ዘንዶን ትረቅጣለ ይላል። ለንጫፊ ጀወረኔ እጀታ አሜን ሃሌሉያ ትረቅጣለ እንይታለ አሜን ሃሌሉያ ተኩላና እባብ ላይ ተጫማለ የጂራፊ በፈረኒ እጅ ዛሬ ማን ነው ተኩላው አራማሊ የጂ ዛሬ ማን ነው እባብ አራማሊ ቦፍ እግዚአብሔር ምን ይላል ዋቀዩ ማልጀ በተኩላና በእባብ ላይ ተጫማለ ይላል። የጂራፊ በፈረኒ እጅ ታደረ የእግዚአብሔር ህዝብ ተኩላንና እባብን አይፈራም። ነሞኒ ዋቀዮ የጂራፊ በፈንሶዳተን ከበለ እግዚአብሔር ይሁን ዋቀዮ ቲፉልፊነታ አንበሳውና ዘንዶን ትረቅጣለ ይላል። ለንጫቲ ቪ ጀወረኒ እጀታ ይላል የማይበገሩ የሚመስሉ ዋን እንደንዳም ነው ወረፈካተ አንበሳውና ዘንዶን ለንጫፊ ጀወ ትረቅጣለ ይላል ይረጀት እግዚአብሔር ከታላቅ ፍቅሩ የተነሳ ይላል ጃለላዋ ቀዮሳ ጉዳይ በወደደን ከእርስ በርሱ ፍቅር ካኑ ጃለተ ጃለላሳቲ በወደደን በርሱ ፍቅር ካኑ ጃለተ ጃለላሳቲ እግዚአብሔር ምን ይላል ካሸናፊዎች እንበልጣለን ይላል። ወረሞ አንዱ ማን ይጫላ አጀለ እግዚአብሔር ከአሸናፊዎች እንድንበልጥ አድርጎናል። ዋቀየ ወረሞ አንዱማ አካ አሉ ጎዴራ ከወደደን ከታላቅ ፍቅሩ የተነሳ ይላል ያላላሳቲን ሰካይ ከአሸናፊዎች እንበልጣለን። ወረሞን እንደንጫላ ከአሸናፊዎች ትበልጣለህ ወረሞን ንጫልታ እይቴ ወይ ከአሸናፊዎች ትበልጫለሽ ኦፖሌቲ ወረሞን ንጫልታ ለምን ስባል ቃሉ ሰለምን ነው ዋንተ ድብ ይዋቀዩ ጀሉ የእግዚአብሔር ቃል ትክክል ነው ቢዋቀዮ ስሪዳ አሜን አሜን በኔ ተማምኗል እናስጥሏለሁ ናቴ አማኔራንን ለዛ ነው መልክቱ ይስራሱ እግዚአብሔርን ከተማመንክ ያስጥላልላል። ዋቀዮ ዮማናቴቪ ያስጥላል ሰበብን ነጃለቴ አነት መጠኑፍ አንሰናኖል ቻይል ሰው በእግዚአብሔር ላይ ከተደገፈ ነምን ይዋቀዮ ትይርከት ያስጥላል ኢኖላ ከተኩላ ያስጥላል የጂራኒ ይገም ከአንበሳ ያስጥላል ለጨራኒ ይገም ከዘንዶ ያስጥላል ጀወራኒ ይገም ከአንበሳ ሁሉ ያስጥላል ለጨራኒ ይገም ከአዳኝ ወጥመድ ያድናል ኪዮ ወራ አደም ስቱራ ነገም አሜን በኔ ተማምኗልና አስጥለዋለሁ አና አማነቴራ ይሰነኖልቻ ስሜንም አውቃለና እጋርደዋለሁ መቃቆ ዋምቤኩፍ አንሰናናን ናንጎልካ ክብር ለእግዚአብሔር ይሁን።
ዋቀየ ፍልፍናታ ይጠራኛል ይመለስልተማል ነዋ አመታ አንንዴ ቢሳ የእግዚአብሔር ሲጠራ አቤት ብሎ ይመለስ ነው ነሞኒ ዋቀየ ረዋ አመታን አታው ጀሬዴ ቢሳ ጥረታችን ከንቱ አይደለም አድራሻ አለው እይ ከንከኛ ከነማት ይመት የእግዚአብሔር አይን በጻድቃን ላይ ነው ይላል እጂ ዋቀየ ዳ ቀጀሎ ተረት ይላል ጆሮን ወደ ጫዋታቸው ነው ይላል ጉርሳት ገረ እየይሳኔ ይሄዳ የእግዚአብሔር አይን በጻድቃን ላይ ነው ጂዋ ቀዮ ቀጀሎ ተረት ጆሮም ወደ ጫዋታቸው ነው ይላል ጉርሳስ ገረ እየይሳኔ በመከራውን ግዜ ከርሱ ጋር ይሆናል ይላል ጉያረክናት ሰዱካንንታ እግዚአብሔር ከህዝቡ ጋር በመከራው ግዜ መጠጋ ነው የሚሆነው ዋቀዮ ጉያረክናት ሰበሳወጭን ምክንያቱም እግዚአብሔር መልካም ነው በመከራ ቀን መሸሸጋ ነው በርሱ የምታመኑትን ያውቃል ይላል ሰበምንሳ ዋቀዮ ጋሪዳ ወረይሰተመነተን ጉያረክናት ዶበቀና ታኒት ረጅም እድሜ አጠግበዋለሁ ኡሙሪ ኤራ ኢሰንቆስ ለካ ረጅም እድሜ የሚሰጥ እግዚአብሔር ነው ኤዳን ኡሙሪ ኤራ ካንከን ዋቀዮ ማዳነንም አሳየዋለሁ ይላል ፋይሱኮስ ኢቲናርግሲሳ እግዚአብሔር ማዳኑን ያሳየን ነው ሁልጊዜ ዋቀየሮን ደፋይሶ ሳኑ አገርሴሳ ስለዚህ ምንድነው የምትፈሩት ዛሬ ከናፊ ሐራማል ሶዳቱ ስጋ ለበሰ አጋንንትን አትፍሩ ፎን ከንፈቴ ሰይጣንን ሶዳትና ሰይጣን ሁልጊዜ የምገለጠው በአየር ብቻ አይደለም ሰይጣን ሮን ዱማ ከመላቱ ከለዘረዱዋም ሰውን ተላብሶ ነው ነመለው ፈቴቲ አንዳንድ ጊዜ አንዳንድ ሰዎች ክርስቶስን በመጽሐፍ ቅዱስ ነው የሚያቆት ተቆጥቆ ነው ሞኒ በፍደል ነው የሚያቆት ክርስቶስን አፈተራ ቁላርት ቤኩ ግን በህይወታቸው ክርስቶስን አያቆም ጅረኛ ሳኔ ከሰተ ክርስቶስን ይበቃ እንደዚህ አይነት ሰዎች አስቸጋሪ ናቸው ሞና ከሲዳ ረክሶላ የሚያቆ ይመስላሉ ከበቃን ፈካቱ አያቆም ይበቃ ወደ እግዚአብሔር ተጠጉ መስላሉ ገራ ዋቀዮት ያት ከንያተ ፈቃዱ የተጠጉ አይደሉም ከንያተን ስለምት እግዚአብሔርን ተስፋ የሚያደርጉ መስላሉ ዋቀዮ ዋናብደተን ፈቃዱ እግዚአብሔርን ግን ተስፋ ያደርጉ አይደለም ዋቀዮን ገሩ ከንብደተን ይምት በእግዚአብሔር ተደገፉ መስላሉ ወንተ ዋቆትር ከተን ፈቃተን ይትዩ ፈጽሞ ግን በእግዚአብሔር ላይ አልተደገፉ ራወተን ገሩ ዋቀዮት ንርከን ከእንደዚህ አይነት ሰዎች እግዚአብሔር ተጠብቀን ነሞታ ከሲራው አቀይኑ አይ እኛም ከእንደዚህ አይነት ሰዎች ውስጥ እንዳንሆን መጠንቀቅ ያስፈልጋል ንሌ ከነሞታ ከሲከ ሰጠቆ ከንታኔ እግዚአብሔርና ማለት ክርስቲያን ማጆቾኒ ለራስን መጠንቀቅ ነው ኦፊፊሴክ ለራውንም ማስጠንቀቅ ነው እናምብራሌ እግዚ ለራስን መጠንቀቅ ነው ኦፊፊስ እግጆ ሐዋርያ ጳውሎስ ሲናገር እርግምትች ጳውሎስ ይሮድበት ለሌሎች ተናገረ ናሞታት ድባጤ ካንቱ እንዳልሆን አከስማና ከንታኔ መጨረሻ እንዳልሆን ኡማከንታኔ ስጋይን ምን አደርጋለሁ አለ ፎንጎ ማለን ጎረድ ስጋይን ይገላሉ አለ ፎንጎ ናሞጣ ከብለ እግዚአብሔር ይሁን ዋቀየ ፍልፍነቶ ያምላካችን እግዚአብሔር የተመሰገነ ይሁን አን ዋቀዮ ከኛ ካንገለቴ ፈሚያታ ሁልጊዜ በእግዚአብሔር ላይ መታመን ያስፈልጋል ሶሪ ይሮንዱ ማ ዋቀዮ ተማኑን በርባጭሳል በእግዚአብሔር ላይ መደገፍ ዋቀዮ ትርከቹ መደገፍና ለመደገፍ ልዩነት አለ አንዳንድ ጊዜ እንደ ሁኔታዎች አይደለም ትርከቹ ፍርከቹ እሱ በማንኛውም ሁኔታ ውስጥ በእግዚአብሔር ላይ መደገፍ ያስፈልጋል ሐለከም ከሰተለ ዋቀዮ ትርከቹ በርባጭሳል እንደዛ ስናደርግ ጣላቶቻችን አያገኙንም አከስሮ ወኑ በእንገኝን እንርገታን እይታችንም ተቀጥላለች ዋቀየፍ ከለን ጉዳናታው የእግዚአብሔር ስም ተመሰገነ ይሁን ዳዊት ዋንታ ቀብራ ዋን አርገት ራሳ ትሬኛ ሳከ ሰት ዋንታር ከራ ዳዊት በህይወቱ ያየውን ነው የምናገረው ካና ይሰራት ሼሪ ነው ወለቾዳ ዳዊት ህይወቱን ነው ያካፈለ እርገሙን ስራጆንሲ ነሞቲ አቦኒ ዋቀዮችን ትራራ ከብራንፋስ ዋን ማቀባን ራላ ታኔቾ ሐዋርያትም
ነቢያትም የድሩ አባቶችም አብርሃም ይስሐቅ ያዕቆብም ካላቸው ነገር ነው ያካፈሉን ህይወታቸውን ያካፈሉን ሰገሌ ካንሳን ራፌዳ ከነሱ የተረፈው ነው ዛሬኛ ምን በላ ኢሳን ራት ያከበረን ነው ትፍጨቻ ከነሱ እንድንማር ዘንድ ነው እኔ ዳዊትን ጋርጋራና ለስነኒልኒ ጋርጋራር ዳዊትን ያገዘ ዳዊትን ረዳ እግዚአብሔር እኔና እናንተንም ያግዛል ዋቀዮ ኦፊሳት ነከዘ ዳዊት ትድበተ እግዚአብሔር ለዳዊት እንደዚህ ብሎ ተናገረ ዋንተ እንኒና አማናቴ ቢሄድ ስመንም ስላወቀ ወይም ስለተማመነ አንሲ ዘሞነ ነው ልቻይ አስጥለዋለሁ አለ ዋው ሃሌሉያ አሜን ከናፊ አራለ ዝንለ ቦሌሰኮ ኦቦሌቲኮ ዛሬ ወንድሜ እና እቴ ካንሲ ዋቀዩን አማናተን እግዚአብሔርን ያመናችሁ የተማመናችሁ ወንተኒ እስኖልቹ ብጀቻ እናንተንም ስለምታደግ ነው ስለሚያስጥላችሁ ወንበዝና ማነተን ድዋውቱን ታይኒ እናንተ የተማመናችሁ ሳይሆን ዋቀዮ ኦፊሳፉ አማናማ እግዚአብሔር በራሱ ታማኝ ነው እግዚአብሔር ሲኒሱ ዋቀዮ ሲምቦሱ እግዚአብሔር አይጥልም አይተውም ይሮተኮ አብርሃም እቲ ዋቀዮ ከሰደ ያሳጥሩ ለአብርሃም እግዚአብሔር እንደዚህ ብሎ ይናገር ነበር አንድ ግሰሞን ወይም አንድ ግዜ ሃላ ተብራም ይታሳጥሩ ሁኔታዎች ለአብርሃም እየተናገሩ ነበር ላ አገርተኒቱ አያቹ ወንቶኒ ነማታ ሰው ደንደው አፋን ቀቦይቹ ሁኔታዎች አፋላቸው ለሰው ይናገራሉ ዋን ማጅሩራ ከኤቲ አብርሃምን ሶዳታቱሪ አብርሃም ከሚሆነበት ሁኔታዎች የተነሳ ይፈራ ነበር አብርሃም ጀቹኒ ነማዋቀዮ ነማጉዳ አብርሃም ማለት ለእግዚአብሔር ሰው ነበር ዋማሜነማ ለፈዋቀዮ እቲ አገር ሲሰደቀይ ዳይቸው በእግዚአብሔር ተጣጥሶ እግዚአብሔር ዳሳየበት ምድር ሄደ ሰው ነበር አታው ማለጉ ያ ተኮኒ ሶዳታ ትሬ አንድ ቀን ግን ይፈራ ነበር ማሊዳን ንሚ ይሰጋ ነበር ማል ሶዳታ ምን ይፈራ ነበር ማነሳና ማጅራቱ ተኮ በቤቱ የሚኖር ሰው ኤሌዘር ነመ ጀራሙ ነመ ደማስቆ ትሬ ማነሳ ኤሌዘር መባል የደማስቆ ሰው ነበር አለማታ አሳቲ ካን ጆሌ ኦፊሳቲን ቀቦይቾ አብርሃም የራሱ የሆነ ልጅ አልነበረም ነበር ነጣላ ቀንጀሮቹ ይወርሰኛል መልሰው አልነበረም ከናፊ የሮ የለዘሪ ህርባከሳ ጅሩ እኒ ህርባከሳ ከኤ ገደቱ ኤሌዘር ስተኛ ሁልጊዜ እሱ ዳዊ አብርሃም ስተኛ ሁልጊዜ ከእንቅልፉ ነክቶ ሁልጊያ ያስብ ነበር በጣም ያዘን ነበር እንን ሶዳቱ ራባይራ እሱ ምን ፈራው ይተኛ ነበር ከሩ ዋቀዮ ገረ አብርሃም ነው እግዚአብሔር ግን ወደ አብርሃም መጣ ከረከየሰን ነው ፈዋቀዮ እግዚአብሔር ወደ እናንተ ይመጣል እስንታሰውታሰው ዳድ ፈዋቀዮ እግዚአብሔር ሁኔታ ለእናንተ የምናገረውን ለሱ ለመናገር ምላሽ ለመስጠት እግዚአብሔር ይመጣል ዋንዶተ ስነናኖ ከሰንጀሮት ስነትናሳይና ዋቀልታሳ አጠጋባችሁ ላላችሁ ሁኔታዎች እናንተ አትናገሩ እግዚአብሔር ራሱ ይናገራችሁ ዋንማ ሙላታቱ ጅራበቱ የምታ የተገለጠ ነገር አለ አከኑ ማለፋጋታኒ ሶዳቱሚቲ ዝምብላችሁ የምትፈሩ እንዳይመስላችሁ ገርዋ ቀዮ አብርሃሚቲ ያከስቴደን ሶዳቲኒ ጥንጀደ እግዚአብሔር ለአብርሃም ግን እንደዚህ አለው አትፍራ አለው ኤሌዘር ነማደማስቆ ካና ኢሰይን ሶዳቲኒ ሲናሉትቲ ኤሌዘር ደማስቆን ሶ አትፍራ ሶ አይወርሴ ማለው እግዚአብሔር እነቲ አማ ሶዳቶ በለሰቆ በለቲኮ ኢንሲናሉ ዛሬ ወንድሞችና አይቴ የምታችሁ ነገር አይወርሷችሁ ዋናን ኦኬሰን ረጀራሲን ኢናለን አጠገባችሁ ያላችሁ ነገር የደረሱባችሁ መስላችሁ አይወርሷችሁ ወንቲና ኦኬሰን ወማማንታ ንጅራት አቆባጀሮት ትጨጆ በተፈጥሮ እናንተ ጋር ተቀመጡ ነገሮች አሉ በቃ ንጅራቱ መኖር ይኖራሉ ገሩሲን ኢናለን እናንተን ግን አይወርሷችሁ ማሊበቱ ለምን መሰላችሁ ዋቀዮ ሰዱበት ድዋት ሲናለ ምክንያቱም እግዚአብሔር የተናገረ ነገር ብቻ ነው የሚወርሳችሁ ነመሰና ካነርካ ቀበይ ባሴ ቢየሳኬ ሰማቲሳኬ ሰባሴ ዋቀዮዳ ያኛም ሰው ከአገር ከዘመዱ እጁን ይዞ ያወጣው እግዚአብሔር ነበር ሲምባይ ሰጥንጀዴ እግዚአብሔር አባዛ አለው
ከናቲፊ እንኒ ሲምባይ ሰጀዱ እሱ አበዛለው ያለው እግዚአብሔር እንኒ አማናማ እርሱ የታመነ አምላክ ነው ገሩ ዋንቶኒ አፋንቀቡ እንነገይና ሁኔታዎች አፋላቸው አትስሟቸው ጉረትን ከነና ለነዛ ጆሮ አትስጧቸው ግብን ዋቀዩ ነገር አብርሃም ነው ከማል ጀሩቱሬ የእግዚአብሔር ቃል ወደ አብርሃም የመጣው ምን ነበር እንኒ ጅርበከ ከሳባ እንኒ ሲጣላት እንጀደ ከጉልበት የሚወጣ እርሱ ይወርሳል አለው ካናዱዋሚቲ አልከኒብ ጉያከ ሰቲ ፈከኝ ተቆጥገን እግዚአብሔር በቀንና በሌሊት ምልክትን ሰጠው ጉያ ገዲባሴ ጥረጨለካይ ትንጀል ቀን አውጥቶ የምድር አሻዎች አሻዋን መቁጠር ትችላል ለብሎ ወደ ውጪ አስወጣው ከሩ እንደንዳ መቁጠር አይቻልም አለ ኩኖ ከስማን የዋቀዩ ሲባይ ዘሬ እንደዙ አበዛለው ዘሬን አለው ሀልከም ገባሴ በምሽት ደሞ ተጠቅሞ ውጪ አወጣውና አብራምን ሁርጂ ለካይ የሰማይ ኳፍቶችን መቁጠር ትችላል አለው እንደንዳ ማደሰስ እሱ መቁጠር አልችልም አለ ኩኖ ሸኝም ኬክ መቀነጥ ዘሬ እንደዚህ ምድር እንደ ሰማይ ኳክብት በዛላለው ካናጋው ጂዋቀዮች ይሄ ነው እግዚአብሔር ስራ ከናፊ ኦቦሎተኮ ሃሊ ሲንረገ ዋንቴ ሲነርጋጅተኒ ሲንን ሶዳች ሲንንጀ ስለዚህ እናንተ የምታዩ ነገር አይወርሷቸው ናማነቴታ ጀደ ምትሬዋቀዮ ስመን ከበኔ ተማምናልና አስጥለዋለሁ አለው ከናፊ እንኒ ያማናኔ እንኒ ሲናማናተን ዋቀዮ ኑልቹ ሲኦልቹ ኑልቹ ዋቀዮ ጅራታ እኛ ተማመኑ እናንተም ለማዳን እኛንም ለማዳን እርሱ ታማኝ ነው አይቺ መነከቲን ያቶል መቅሰፍት ወደ ቤቴ አይደርስም እንዲስን ሶዳቻ ጅርተም መነከሰኒ ማቲከሰኒ ጋይለከሰኒ ፍንትን ያቶል እናንተም የምትፈሩት ነገር ወደ ትዳራችሁ አይመጣም ወደ እናንተም አይመጣም ወደ ቤተሰባችሁም አይመጣም ወደ በሰቦቻችሁ ማይመጣው ማለፍ ዋቀዩቱ ስትን ያቱ የዴዋንተ ወአ ምክንያቱም እግዚአብሔር ወዳንተ አይቀርብም ብሏል ዋቀዩ ስትን ያቱ ጀና ነትን ያቱ ዋቀዩ ጀዴለ ጀኛ ማኑን ከንኛ ራይች እግዚአብሔር ወዳንተ አይቀርብም ብሎ ከተናገረ አይቀርብም ብለን ማመን የኔና የናንተ ፈንታ ነው ጉፍታን ከኢየሱስ ቢየለ ፈረይሮ ተሰከስ መጀቻቱሬ አማን ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ እመን ብቻ ያለ ነበር ከናፊ አማንቲን ከንኛሲ ወንተቀ ባጀቹዳ የኛ እምነትም ድርሻ አለ ከናፊ ሮንዱማ አመንቲ ከሰከኛ ከሰት ቀባጩ ቀም ሁልጊዜ በውስጣችን በልባችን እምነት መኖር ያስፈልጋል ሲቸናን ነው ከኛራባ የቴናን ነው ጫላ በዙራችን ከመሽከረከር ብዙ ነገሮች ልቅ ዋቀዩት አመኖት ነው ፍጫላ በእግዚአብሔር ላይ መታመን ወይን መደገፍ ለኛ ይበጀናል ወይን ደሞ ይሻላል ሰቱኑ ባጻው አንተ ታይብጨ ምክንያቱም የሚያዋጣን እርሱ ስለሆነ ሰገለን አፋን ዋቀዮ ራበይ ኑጣለ ከእግዚአብሔር አፍ የሚወጣው ቃል እርሱ ይወርሰናል በቃ ሲኖልቻ ይወጀደ ሲኦልቻ በቃ አድናል ለካለ እግዚአብሔር አድናል አድንሻል ለካለ እግዚአብሔር አድንሻል ኩም ለማፊ ድደሚያ ፍርካናችሁ 2024 ዋቀዮ ሲኖልቻ ከንጀደ ፖሊስ ኮፖሊቲኮ ሲኦልቻ ሰጉጋርባችሁራ እግዚአብሔር አድናል ለይ ይታደጋለው ያለ እግዚአብሔር ያድናል ይታደጋል ኑልቱራፍ ዋቀዮ አኩማ ዱበቴ ዱቢሳ ወጅንጅራ እግዚአብሔር ሊያድነን ሊያስጥለን ከቃሉ ጋር ነው እግዚአብሔር ያለው ሽሮንድማሞ ዋቀዮን ለጴገኛ ከሰጥ አማነኔ ዋቀዮ ወጅንተርካን ፈነመሌ በልባ ሁሉ ጊዜ ደሞ በልባችን እግዚአብሔር አመነን በልባችን ውስጥ ምን ኑሮን ነው የምንራመደው ማርሴት ፈካታ ወልንጀቻ ዋንታ ሳምተማንቲ ይመስላል ማለት አይደለም እምነት ስነገር ነሞታ ወጂ ወሊናሳኒ ማርሰት ፈፈካታ ጀረኒያ ወሊናሳኒ ሰዴማ ምቴቶ የሰዎችን አስተያየት ተቀብለን ምን መንገድ አይደለም እምነት ማሊፊ ነቲ አማንቴ ተዋንተተ ይሰጀዱፊ ሰተማኔ ራዋንተ ይደምናቸው በኔ አምኗልና ብለን ነው ምን ነው እንጂ ከሌሎች አስተያየት ተቀብለን አይደለም ካናፊ አማንቲን ከንኬኛሲ እዶጉዳ ቀባ ዶላና የኛ እምነት ትልቅ ስፍራ አለው በእግዚአብሔር ዘንድ ገለኒ ዋቀዮት ይፈታው የእግዚአብሔር ስም ተመሰገነ ዋቀዮ አቁ ወድበተ ድብሳቲኒ ኑዳላ ድብ ዋቀዮ ወጅን ሐሳው እግዚአብሔር ተናገረውን ነገር ይወርሰናል የእግዚአብሔር ቃሉ ይወርሰናል አከዱብ ዋቀዮት ሞከጅራን ፈዋቀዮኑ ናገርጋ እንደ እግዚአብሔር ቃል ማለት እንደነችል እግዚአብሔር ይርዳል
ዋቀየ ጉዳይ ስናይ ቢስ እግዚአብሔር ይባርካቸው አይቺ መናከኛት አይቺ መናከሰንቲን ያቱ መቅሰፍት ወደ ቤታችሁ ወደ ቤታችን አይደርስም ማልፍ ጀና ከነዋቀየቱ ዱባቴ ምክንያቱም ይንን እግዚአብሔር ተናግሯል ሃሌሉያ ሃሌሉያ አሜን ዲንኒከኝ ዋንጀዱ ዋንዲንኒከሰን ሲንጀዱ እስንናል ጣላት ለኛ ምል ጣላት ለናንተ ምል እሱ አይወርሳቸው ከናፍ ዋቀየፍ ገለኒ ጉዳን ሳት ሄሶ ሰረት ሳበ የእግዚአብሔር ስም ተመሰገነ ይሁን ኤፒ ፈማ ዱቢ ከነዋቀኑ ፋፋ ይብስ እግዚአብሔር ባርካችሁ ይንን ቃል እግዚአብሔር ባርከልን ለቴ ፈነቲ አስማራት ጥሙራቹ ከነው ይሐራ አመስገኔ በዚ ዛሬን ቀን ጠርዛለን የሰማይ ምድር ጌታ አባቶ ይተባረክ ጎፍታዋ ካለባውል ፋድ ዱቢከነኑ ኤቢሲ ዱቢን ኩጅረኛ ፈይናፍ ንፈተው አሜን ኤኒን ቃል ባርክልን ቀደስልን ኤ ቃል ጌታ ሆይ ለህይወት ይሁንልን አሜን በጌታ በኢየሱስ እንደው እንዴ እንደተናገርከ ጌታ እግዚአብሔር ቃሊ ውስጣችን ይቀመጥ አሜን እንደ ቃሊ ደሞ አንተን እንድንታመን አሜን በአንተን እንድንደገፍ በኔ ተማምኖአልና አስጥላለዋል አናና መናቴ ረዋንተተ ኤፊ አንሞ ኢሰናሎልጀት መቃጎፍታ ኢየሱስ ክርስቶስን ሲአመነነ ኦቦሎኒኮ ሲአመናታኒ ኦሉከደዳኒ ኦሉከደንደኙፍ በአንተ ተማምኖ ወንድሞቼና አይቶቼ ጌታ እግዚአብሔር በኢየሱስም ከሚመጣ ቁጣ ከሚወረወር ፍላጻ የሚድኑበት ባንተ መተማመን ነው ባንተ እንድንተማመን ቅዱሳን በሙሉ ባንተ እንድንተማመኑ በክርስቶስ ኢየሱስ ጸልያለን ጌታ መንፈስ ቅዱስ የራስህን ፈቃድ የራስህን ሐሳብ ብቻ በጌታ በኢየሱስ ክርስቶስ ፈጽም አሜን ለሆነ ሁሉ ክብሩን ተገልለ ይውሰድ አሜን ዋነተ እንደሳፍ ገላታ ሐሳቢ ተቻሲ ፍዳክ አሜን አቃ ጉፍታ ከኛ መቃ ኢየሱስ ሲቲን አሜን ጌታ በኢየሱስ የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤቢ ይስሐቅ ያዕቆብ በረከት ኤቢ ያዕቆብ የጌታችን ኢየሱስ ክርስቶስ በረከት ኤቢ ጎፍታኛ ኢየሱስ የመንፈስ ቅዱስ በረከት ኤቢ ፍርቁልቁሉ ከሁላችሁ ጋር ይሁን ደገሰኔው እግዚአብሔር ጠብቃችሁ ፊቱን ይመልስላችሁ ሰላሙን ይስጣችሁ ነጋስን ይፈቅድ እግዚአብሔር ይራራላችሁ ዋቀዩ ግራስን ይፈላ አምላካችን እግዚአብሔር እንደምባል ላይ ሳተ ነው ከፊት ለፊታችሁ ይውጣ ዋቀዩ ጎፍታን አካ አብዳቲ ሲንድራባ በአብ አቃባቲ በወልድ ቃልማቲ በመንፈስ ቅዱስ አፍራቁልቁሉን አንድ አምላክ ዋቀተቆን ከዘላለም እስከ ዘላለም ድረስ በራ አማ በራ ከትውልድ እስከ ትውልድ ድረስ አሎታን ገለሎታት አሜን አሜን ለሆነ አሜን አሜን እግዚአብሔር በፈቅድ ይዋቀዩ ጀ በነኖር ይጅራ ሌላ ጊዜ ደግሞ ያብራ በሌላ አረስት ላይ እስከምንመጣ ድረስ ጥሬ ብራራ ነንገው ለቀር የእግዚአብሔር ጸጋ ይብዛላችሁ ይያል ይያን ማቀስን በባይቶ ይቻ ሻሎም ብለን ሻሎም ጀነ እንሰናበታችኋለን ስንገግስና ኤፒፎማ ታንኪዩ ከለቶማ እናመሰግናለን።